ሰላም ሰላም በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናቸው ሰላም ነው እኛ ልውል እግዚአብሔር ይመስገን በጣም በጣም ደናነን በቅድሚያ ወደ ቻናላችን እንኳን ደናመጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራኮችን ጭውውቶችን መነባንቦችን ግጥሞችን ዜናዎችን እንዲሁም አገርኛና አለም አቀፋዊ ትኩስ መረጃዎችን ወደ እናንተ ዘን ቀርባለን ታዲያ ምን ይጠብቃሉ አሁኑኑ ሰብስክራብ የሚለውን በመጫን ቤተሰብ ይሁኗ ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ተሆኑ ዘንድ በአክብሮት እንጋብዛችኋለን አሁን በቀጥታ ይዘንላችሁ ወደ ነው ቪዲዮ እንገባለን እስከ መጨረሻው አብራችሁን ቆዩ እናመሰግናለን እንግዲህ ዛሬ ይዘንላችሁ ነው ቤተሰቦቻችን ከሰሞኑ እንግዲህ የውጭ ውድድር ነበረ ሀገራችን እንግዲህ በወንዶችም በሴቶችም በጣም ደስ የሚል ውጤት አይተናል በተለይ በሴቶቹ እንግዲህ በጣም ከረጅም አመት በኋላ ሪከርድ ተሰብሯል በዛ ዙሪያ እንግዲህ ለተሰበት ግዳይ በጣም የኢትዮጵያ ህዝብን የሚያኮራ የሚያስደስት ስራ ሰርታለች በስፔን ቫሌንሻ ጥሩነሽ ድባባ ከ12 ዓመት በላይ የያዘችውን ሪከርድ ሰብራ ያለም ህዝብ አስደምማለች እና በጣም የሚገርም ነበር ሩጫዋ እንግዲህ በዛ ዙሪያ በጣም የሚገርም ወደ ሩጫው ለመሄድ ብዙ ነገሮች መንገላታቶች እንደደረሱባት ሲወራ ነበር እና ስለ አቀባበሏ እንዴት ነበረ እንግሮቶ የደረሰባት የሚለውን የራሳችንን አስተያየት ይዘን መተናል አዎ ትክክል ነህ አየ እንግዲህ ለተሰንበት ግደይ ሰሞኑን በጣም የሚያኮራ ውጤት አልታ ጥሩ እንግዲህ የጥሩ ሪከርድ አሻሽላ ኢትዮጵያን ደስ አሰኝታለች ና እንግዲህ እንኳን ደስ አለን በጣም ጥሩ በስፖርቱ ላይ እንግዲህ በሩጫው ጥሩ ጥሩ ተሳታፊ ልጆችን ያፈራች ናት ሀገራችን እድለኛ ናት ስሟን የሚያስጠሩ ልጆች አሏት እና እንኳን ደስ አለን ለማለት ወዳለሁኝ በቅድሚያ እና እንግዲህ ለተሰንበት ግደይ አሸንፋ ከዛም ደግሞ ወደ ኢትዮጵያ ስትመለስ ጥሩ አቀባበል ተደርጎላታል ያው ከኢትዮጵያ ወደ ውድድሩ ስትሄድ ግን አንዳንድ ቻሌንጆች ነበሩ እነዛን ቻሌንጆች እንግዲህ ወደ እናንተ እናቀርባለን አው እውነት ነው እንግዲህ የለተሰንበት ግደይ አሰልጣኛ ሀይሌ ነው የሚገርም ሁኔታ ነበር ለተሰንበት ግላይ የነበረው ግን ምንድነው የነበረባቸው እንግልት ኤርፖርት ውስጥ ልጅቱን ትንሽ ሲያጉላሏት ነበር እና በዚህ ምክንያት ሀይሌ ለአትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱት ሁሉ ጀግነዋ እንግዲህ ደራርቱት በሁላችን የምናቃት ኢትዮጵያን ያኮራች አትሌታችን ናት ለእሷ ደውሎ እሷ ኤርፖርት ድረስ ሄዳ ያለውን ነገር ለምን እንዳጉላሏቸው ስትጠይቅ መጀመሪያ እንዳሁም ወደ ኤርፖርት ከመሄዷ በፊት ዶክመንት ያላሟላችሁት ነገር አለ ወይምን አንብላ ስትጠይቃቸው ሁሉንም እንዳሟሉ ነግረዋት እሷ ከዛ በኋላ ኤርፖርት ድረስ ሄዳ ስትጠይቃቸው ከጤና ሚኒስተር የተሰጣትን ደብዳቤ አላሳየችንም በሚል ለረጅም ሰዓት እንዳጉላሏት ተናግራለችና እና ያ ነገር በጣም ይገርማል ሻለቅ አድራቱት ሁሉ ስትጠይቃቸው እንዳሳዩ ነው እንግዲህ እና የተናገሩት እዛ ደግሞ እንትኖቹ አላሳየችንም በሚል ነው እንግዲህ ሲያጉላሏት የነበረው ምናልባት ከጀርባ የሆነ ነገር ካለ በጣም ያስጠላል ይች ልጅ እንግዲህ ኢትዮጵያን ወክላ ነው የምትሄደው እንደዚህ አይነት ነገሮች በተለይ እንግዲህ የኢትዮጵያ አየር መንገድ በጣም ትልቅና ኢንተርናሽናል ከአፍሪካ አንደኛ የሚባል አይነት አየር መንገድ ስለሆነ እንደዚህ አይነት አሰራሮችን በተሻል እና በተቀላጠፈ መንገድ ቢሰራ ጥሩ ነገር ነው ብዬ ነው የማስበው እንደዚህ አይነት ጀግና የሆነችን ልጅ በዚህ ምክንያት ማጉላላት እንግዲህ ምናልባት ሻለቃ ደራርቱቱ ባትኖር ኖሮ ኖሮ እስከ መቅረት ድረስም የመድረስ እድሉ ሊገጥማት ይችላል ኢትዮጵያ ያገኘችውን ድል እንዳታገኝ መሰናክል የሚሆኑ ሰዎች አሉና እንደዚህ አይነት ነገሮች መስተካከል ያለባቸው ይመስለኛል ለማንኛውም ግን ሻለቃ ድራፍት እናመሰግናለን በዚህ አጋጣሚ እስከ ኤርፖርት ድረስ ሄዳ ያለውን ነገር ፈታ ልጅቱ ሄዳ እንደዚህ የሚያኮራ አገራችንን የሀገራችንን ባንዲራ ከፍ የሚያደርግ ውጤት አስገኝታለናለች እንግዲህ ለሁላችንም ለኢትዮጵያ ህዝብ እንኳን ደሳላችሁ ለማለት ወዳለው በዚህ አጋጣሚ ሰልፍዬ አዎ ትክክል ነህ አዬ እንግዲህ እች ልጅ ብዙ እንግልት ደርሶባታል እንደዚህ አይነት ሰዎች በሌላው ሀገር ቢሆን አይደለም ሊንከራተቱ ይቅርና የተሻለ ብዙ በራሳቸው እንኳን ራሳቸውን ችለው የሚሄዱበትን አጋጣሚ ይመቻቻል አይደለም በህጋዊ መልኩ ኖርማል ኤርፖርትን ተጠቅሞ መሄድ ማለት ነው እና በተወሰኑ በተወሰኑ ሰዎች እንዝላልነት እንደዚህ አይነት የአገር ስምን እንደዚህ አይነት የሀገርን ድል ዝቅ የሚያደርጉ ሰዎችም ከውስጥ ወይ እንዲሁም ደግሞ ከመሀላችን እንዳሉ ያው ታሳቢ እንዲደረግ ነው ነገም ላይ ለሚመጡ ሰዎች ተጽዕኖ ሊፈጥሩ ይችላሉና እዚች ልጅ ላይ የተደረገው ነገር ትንሽ ታሳቢ ቢደረግ ሁላችንም ባለንበት ስራችንን ብንሰራ ማለት ነው ምክንያቱም ምንም ከምንም ጋር ሊገናኝ አይገባውም ማንም ማንም ቢሆን የትኛውን ቦታ ቢሆን ከየት የሚምጣ እዚህ ትንሽ የመከፋፈል ነገርም ካለ ማለት ነው ይሄን ነገር ከወደ ጎን ትተን ለሀገር የሚሰራ ሰውን ለሀገር ትተነው ማለት ነው እኛም የምንሰራውን የክፍላችንን ስራ በአግባቡ ብንሰራ የተሻለ ነው ብዬ ለማለት ወዳለሁ እኛዬ እና እንግዲህ እችን ልጅ ሁላችንም ልናበረታታት ከጎኗ ልንቆም ሲገባ ያንገላታቸኋት ሰዎች ይቅርታውን ላመጠየቅ እንዳለባችሁ ነው የሚሰማኝ ማለት ነው ማለት ላይ በትክክል እና እንግዲህ ሻለቃ አዳራር ቱቱሉን ከልብ እናመሰግናታለን እውነት ድሉ በቃ የእሷ ነው ምክንያቱም እች ልጅ በቃ ልትቀር የምትችልበት ብዙ ነገሮች ነበሩ ግን እግዚአብሔር መስገን እግዚአብሔር ፈቅዶ የሀገራችንን ስም አስጠርታለች በጣም ደስ ብሎናል እንኳን ደስ አላችሁ እንኳን ደስ አለሽ ብለናል ለተሰንበት ግዳይን ከዚህ የተሻለ ውጤት የምታመጣበትን ሪከርዷን አሻሽላ ሌላ ደግሞ ሪከርድ የምታስመዘግብበት ጊዜ እንዲያመጣልን ፈጣሪያችን ፈቃዱ ይሁን ላለሁኝ እንግዲህ በስተ መጨረሻ ደግሞ ያው ውድድሯን ጨርሳ ወደ ኢትዮጵያ ስትመለስ ታላቅ አቀባበል ተደርጎላት አዎ ትክክል ነች እንግዲህ አሁን ልጅቱ ይገባታል ጀግና ናት ስለዚህ የጀግና አቀባበል መደረግ ነበረበት ስትሄድ ትንሽ ቢያጉላሏትም ልጅቱ ያንን ሁሉ ተቋቁማ በነገራችን ላይ እንደዚህ አይነት መጉላላት እንደዚህ ስፖርተኞች ላይ ሳይኮሎጂካል ተጽዕኖ የሚፈጥራል እና ለወደፊትም ጥንቃቄ ማድረግ አለበት ኢትዮጵያ ማየር መንገድ የትኛውም ቦታ ምክንያቱም እንደዚህ አይነት ልጆች ማለት ለሀገራችን እንቁዎች ናቸው በጣም አስፈላጊዎች ናቸው የሀገራችንን ክብር ከፍ የሚያደርጉ ሰዎች ስለሆኑ በሚገባ በተለየ መልኩ እንክብካቤ ሊደረግላቸው ይገባል አሁን እሷ እንደዛ ስትደረግ ሳይኮሎጂካሉም ተጽዕኖ ይፈጥራል ግን አብሯት ሰልጣኛም ጀግና ነው ያንን ሁሉ ተቋቁመው እንደገና ደግሞ ሻለቃ ድራቱት ሁሉም ጀግኖች ናቸው የሀገራችን እንቁ ናቸው እና እነዚህ ሰዎች ከጎኗ ስላሉ ያንን ሁሉ ተቋቁማ እሷም ለዚህ በመብቃቷ በጣም ደስ የሚል ነው እንግዲህ ስትመለስ የተደረገላት የአቀባበልም የጀግና አቀባበል ደስ የሚል ነው ይገባታል ልጅቱ ከዛ ሲቀጥል ደግሞ ገና ልጅቱ የሁለት ዓመት ወጣት ናት ወደፊት ከዚህ የበለጠ ብዙ ነገር ልትሰራ ስለምትችል ወደፊት ጥንቃቄ ማድረግ እንክብካቤ እንደዚህ ሀገራችንን ከፍ የሚያደርጉ ሰዎችን ክብር መስጠት አለብን የኢትዮጵያ ችግር ምንድን ነው እንደዚህ አይነት ትልልቅ ሰዎችን ክብር መስጠት አናቅበትም እና በሌላ አለም ላይ በጣም ይከበራሉ አንድ ልብሱ ወይ ጫማው በጣም በውድ ነው እንትን የሚለው እኛ ገር ግን እንደ ማንኛውም ሰው ነው የምናያቸው እና ይሄ ነገር ትልቅ ድክመታችን ይመስለኛል እነሱ በጣም እንቁዎች ናቸው አደለም ለኢትዮጵያ ለአለም እንቁዎች ናቸው እኔ አሁን ባለሁበት ቦታ እንኳ ከኢትዮጵያ ነኝ ስል ቀድሞ የሚነሱት እነሱ ናቸው አገራችንን ያስጠሩ ናቸው በጣም ጀግኖች ናቸው እና ለሀገራችን ኩራት ስለሆኑ ዘንደ እነዚህ አይነት ሰዎች ክብር ልንሰጥ ይገባል ልንንከባከባቸው ይገባል እና ምናልባት እንግዲህ አየር መንገዱ የሰራው ስህተት ምናልባት ከተራ ሰራተኛ ስህተት ሊሆን ይችላል አናቅም ያለውን ከጀርባ ያለውን ነገር የምናቀው ነገር የለም ቢሆንም ግን እንደዚህ አይነት ነገሮች መስተካከል አለባቸው ብዬ አስባለሁ ሰፊ አዎ ትክክል ነው ሀዬ እኔም እንዳንተው ተራ ሰራተኛ ነው እንደዚህ አይነት ስህተት ይሰራል ብዬ ማስበው እና ይሄን ነገር እኔ ዳግም ሊሰማም ሊታሰብም የማይገባ ነገር ነው ብዬ ነው ማስበው በመቀጠል ደግሞ አንተ ቅድም ያልከው ነገር አለ ሞራል ስፔሻ ስፖርት ላይ ሞራል በጣም ሰዎችን ከፍና ዝቅ የሚያደርጋቸው ነገር ነውና እና እኛ ግን ተጽዕኖ እየፈጠርን እነዛን ሰዎች ምናስቀር ከሆነ ትልቅ ድክመት ነው በነገራችን ላይ እነዚህ ሰዎች ነገ ላይ እንጃ የከፋ ነገር ሊገጥማቸው ይችላል ብዬ አስባለ እንደ አይነት ስህተት የሚሰሩ ሰዎች ማለት ነው ለምን ጎልቶ የሚወጣው በዚህ አጋጣሚ ስለሆነ እና ስለዚህ እንደ አይነት ስህተቶችን ያው ረስታ ልጅቱ አሸናፊ በመሆኗ በጣም ደስ ይላል እንግዲህ ለመላው የኢትዮጵያ ህዝብ እንኳን ደስ አለን ለጀግናችን ሰንበት ግዳይ እንኳን ደስ ያለሽ እንግዲህ ፍጻሜሽን እግዚአብሔር ያሳምርልሽ ብዬ ለማለት ወዳለው አው እኔም እንግዲህ የምጨምረው ነገር የለም በስተመጨረሻ ለተ ለተሰንበት ግዳይ ይገባት ነበረ እንኳን ደስ አለሽ መላው የኢትዮጵያ ህዝብም እንኳን ደስ አላችሁ እንግዲህ የሁላችንም ድል ስለሆነ የእሷ ብቻ ድል አይደለም ሁላችንም እንኳን ደስ እንግዲህ ቤተሰቦቻችን ለዛሬ ይዘንላቸው የመጣ ነው ይህንን ይመስል ነበረ ቪዲዮችንን ከወደዳችሁት ላይክ ር እንዲሁም ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ዘወትር የምንለቃቸው እውነተኛ ና ትክክለኛ መረጃዎች ወደ የደርሱ ደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ተሆኑ ዘንድ በአክብሮት እንጋብዛችኋለን ስለተከታተላችሁን ከልብ እናመሰግናለን በሌላ ቪዲዮ እስከምንገናኝ መልካም ጊዜ እንወዳችኋለን ከብራችኋለን ባይ ባይ